ታቃላችሁ? እኔ ሁሉም ነገር በጨላለመብኝና ተስፋ በቆረጥኩበት ሰዓት አላጉረመርም፣ ራሴንም አላስጨንቅም፣ ትላንትን ያሳለፈኝን አላህንም አላስቆጣም። ይልቁንስ ከሁሉም በላይ የሆነው እሱን እንዲህ እለዋለሁ፣ አውቃለሁ ስለምትወደኝ ነው የምትፈትነኝ። እኔ ደካማ ነኝና ብርታቱን ስጠኝ፣ ጽናቱን ለግሰኝ እለዋለሁ። ደሞ እኮ ይለግሰኛል፣ አውቃለሁ ለአላህ ብዬ ይዝንጃለጣ። የኢትዮጵያ ህዝብ ማለት እኮ 5000 ብር ደሞዝ የተከፈለው 10000 ብር የቤት ኪራይ ከፍሎ እንደገና 10000 ብር ላስቤዛ አውጥቶ የሚኖር ታምረኛ ህዝብ እኮ ነው። እንዴ መሱዴ! አይ ድንበር ድንበር! አረ እኔ ልበላብህ አይደለም፣ እዚህ ቁጭ ብለህ ምግብ ከምትበላ ለምን ስራ ሰራም? ቆይ እሱን ተውና፣ ድሮ ስንማር ርዕስ ርዕስ ሲመጣ በቀይ ብር የሚጽፉት ልጆች አሁን ደሞዛቸው ስንት ሆነ? ተው ማስቀየስህን ተውና፣ አሁን እዚህ ጋር ቁጭ ብለህ ከምትበላ ለምን ስራን አሰራም? ስራ ሰርቼስ? ስራማ ሰርተህ ሀብታም ትሆናላ። ሀብታም ሆኜስ? ሀብታም ከሆንክማ ብዙ ድርጅቶች ይኖርሃል ማለት ነው። እሺ ድርጅት ኖረኝሳ? ድርጅት ከኖረህማ ብዙ ሰራተኞችን ቀጥረህ ቁጭ ብለህ ትበላለህ ማለት ነው። እና ታዲያ አሁን ምን እያደረኩ ነው? ይኸውልህ ገበይ ገበይ፣ ምን መሰለህ፣ ትምህርት ለአንተ አልሆነህ። እኔ አሁን አየህ፣ ከልጅነት ጀምሮ አስጨነቅኩ፣ አሁን ልትለቅ ደርሰሃል የኔ አባት። አሁን ተወው፣ አሁን ከእናንተም ጋር ተመካክረናል። ትምህርት የሚባል ነገር ለአንተ አያስፈልግህም። የግዴታ እኮ በትምህርት አይደለም የሚታለፈው። ስለዚህ ተወው፣ እርግፍ አድርገህ ተወው። አየህ የማን ነው የቅዱስ ያሬድ ትል ራሱ 7 ጊዜ ነው ወደቀችው፣ አንተ 9 ጊዜ አድርገኸዋል። ስለዚህ ከዚህ በላይ ለምን ትጨናነቃለህ? አንተ መትሊትህ ሌላ አባት ግድ የለህም። ስለዚህ እሱን ትተህ ሌላ መሆን የምትፈልገው ነገር ካለ ንገረንና ላመቻችል። ሰይ አባት ምንድን ነው መሆን የምትፈልገው? ዶክተር እንዲህ ሳትመሩ የሆናችሁ ነው መቀስ የምትረሱት። ድሃ ማለት ማን እንደሆነ ታውቃላችሁ? አግኝቶ ያጣበት ሙፍሊስ ማለት አግኝቶ ሀብታም የነበረ ሰው ከስሮ ሲደለይ ሙፍሊስ ይባላል። አፍለስ ባንክራፕትድ ማለት የነበረው ሰው ሲከሳስር ማለት። ትነግሩኛላችሁ ወይ ማን ነው እንዲህ አይነት ሰው ታውቃላችሁ ወይ እስኪ ንገሩኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሓቦቹ አልሙፍሊሱ ዒንደና መላ ዲርሃም ለሁ ወላ ዲናር ወላ መታዕ ወከማ ቃል ሰሓባ። ዲርሃም ዲናር እቃ የቤት እቃ የሌለው ሰው ይህንን ነው እኛ ሙፍሊስ የምንለዋሉ። ሌላ ዴፊኒሽን ነገሯቸው፣ ሌላ ትርጉም የሙፍሊስ የቂያማ ቀን የተራራ ያህል ኸይር ስራ ሰርቶ ይመጣል። ጾም፣ ዘካ፣ ሰደቃ፣ ለይል ሰላት አትከብሮ ይመጣል። ወቀድ ሸተመ ሃዳ ከዚሁ ጋር አብሮ ግን አንዱን ሰድቧል፣ የአንዱን ክብር አጉድሏል፣ የአንዱን ደም አፍሷል፣ የአንዱን ገድሏል። ሌላ ደግሞ ማት የሰው ሀቅ ደግሞ ተሸክሞ አብሮ ይመጣል። ተራራ ግን መልካም ስራና እንደዚሁ ደግሞ የሰዎች መብት ተረግጠው የሰው ሀቅ ተነክቶ ደግሞ ወንጀል ይዞ ይመጣል። ፈዩኸዙ ሚን ሐሰናቲ አላህ እንግዲህ ማሊኪ የውም ዲን አለ ማሊኪ የውም ዲን ዳኛው እሱ ነው፣ ፈራጁ እሱ ነው። ፍርዱ ደግሞ ዝንፍ አይልም። እያንዳንዷ በሰው ላይ የፈጸምካትን ወንጀል ከሐሰና እየተነሳ ይከፈል ይባላል። እየተነሳ ይከፈላል፣ እየተነሳ ይከፈላል። ሐታ ኢዛ ነፊድ ሐሰናው በሙሉ ያልቃል አለ ነቢያ ሰለላሁ ዐለይሂ ወሰለም። አያችሁ ሙፍሊስ አላህ ይጠብቃል፣ ይጨርሳል ሐሰናውን። ፈዩኸዙ ሚን ሰይአቲሂም እሱም የሰጠው ጨረሰ አይደለም፣ ከነሱ ወንጀል ይያዝና ወደ እሱ ይደረጋል። ثم يطرح في النار ከዛ ጀሃነም ላይ ይወረወራል አለ ነቢያችን ሰለላሁ ዐለይሂ ወሰለም። ሀብታም ሆኖ መጣ መጨረሻ ላይ የሰዎች መብት በመዳበሩ ምክንያት ምን ሆነ? ባዶ ሆኖ ከድህነት በታች ነገቲቭ ገብቶ
ልጃህን ማይጠቅም። ፊልም እየሰራህ ነው ወይ? ሜካፕ ነው ወይ? ፊልተር ነው ወይ? የምርህ ነው ወይ ላላችሁት፣ እንግዲህ ሜካፕ አይደለም። አሁን ያለሁበት ሁኔታ ይህን ይመስላል። ሙሉ ኢንፎርሜሽኑን ለማግኘት ትላንት የለቀኩትን ቪዲዮ መስማት ትችላላችሁ። እና ሜሴጅ ለጻፋችሁ ላይ ሁላችሁንም መመለስ ስላልቻልኩ ነው። በጣም እጅግ አድርጌ አመሰግናለሁ። ምን አይነት ክፉ ዘመን ላይ ነው ግን የደረስ ነው? ምንም የለኝም ተውኝ እያልኩ ይህ ሁሉ ደም እየፈሰሰ የማይራሩ ሰው ባይደርስልኝ እኮ እንዲህ ሲጣርጉ ሊገሉኝ ነበር። ያሳዝናል። ጊዜው ከፍቷል። ተጠንቀቁ። በእኔ የደረሰ በእናንተ አይደረስ ለማለት ነው። ፈጣሪ ያተረፈኝ ክብር ምስጋና ነው። ሰው ተጨካክኗል። ይህ ሁሉ ደም ሲፈሰኝ እንኳን የማይራሩ ይቀመል። ያሳዝናል። ብቻ ራሳችሁን ጠብቁ። በእኔ የደረሰ በእናንተ እንዳይደርስ ለማለት ነው። ለእኔስ ፈጣሪ ደርሶልኛል። አይ ቢላል ወላሂ ትለያለህ፣ ግን አስደምመኸኛል። ቢላልን እስር ቤት እንጎዳዋለን ብለው አስገቡት ማለት ነው። እዛ የነበሩት 30 ሰዎቹ አሰለማቸው። እስቲ አላሁ አክበር ብላችሁ እስቲ ጻፉት፣ ሼር አድርጉት፣ ሼር አድርጉት። እናንተ ምንድን ነው ሼር አድርጉት፣ አከፍሉበት። ቢስሚላህ አላሁ አክበር ብላችሁ ጻፉት። የሰውዬ እኔ የምታወቀው ያው በዝምታዬ ነው፣ መልስ ባለመመለስ ነው። ግን አሁን ትንሽ ግርግሩ በዛና የሆነ ነገር ማለት ስላለብኝ ነውና እኔ ማለት አንዲት የሶሻል ሚዲያ ኢንፍሉዌንሰር ቪዲዮ የምሰራ ራሴን ማስተዳደር በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ። እና ያልገባችሁ ነገር እኔ የማንንም በብሄር ወክላለሁ ብዬ ተናግሬ አላቅም፣ ስለ ብሄሬ አውርቼ አላቅም። ያደጋ ደግሞ እስልምናን ወክላለሁ ተከተሉኝም ብዬ አላቅም። እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ እና እነሱ መከተል ትችላላችሁ እነሱን እና ግዴለም እስኪ እኔ ልጎዳ የአንፎሎ ዘመቻ ክፈቱና በቃ ክፈቱብኝ እና አንፎሎ አርጉኝ። ሁሌ ብትቃረሙ ሰዎች ማለት ነው እና ልጎዳ ችግር የለብኝም ማለት እኔ በዚህ ጋር እነ አብዲ በዚህ ጋር እነ አብዱ እኔ ምን አርጊ ነው የምትሉኝ? ወላሂ ምንድን ነው እና ይቅርታ ባይታ ብያለሁ። ያጠፋሁትን አላቅም ግን የወጣሁበትንና ያደኩበትን ማህበረሰብ ላለማስቀየም ስል እጅግ በጣም ይቅርታ፣ ካስከፋችሁ በጣም ይቅርታ እና ይመቻችሁ። ህይወት ይቀጥላል። አመሰግናለሁ።